ኦብጀክቲቭ ሌንሶች የምንመለከተውን ናሙና ሳይዝ ማግኒፋይ በማድረግ አይፒሱን ያግዙታል። እዚህ ጋር የምትመለከቷቸውን የሴፍቲ ሩል ሲምቦሎች ላብራቶሪ ውስጥ እናገኛቸዋለን። እሺ አሁን ሪቪው ኤክሰርሳይሶች አብረን እንሰራለን። ሰላም ተማሪዎች፣ ይህ ኢትዮጵያን ኦንላይን አካዳሚ ነው። ዛሬ የ9ኛ ክፍል የባዮሎጂ ትምህርት ዩኒት 1 የመጨረሻውን ፓርት ይዤላችሁ ቀርብ ያለው አብራችሁን ቆዩ። 1.4.2 ፊልድ ቱልስ ኢንሴክት ኔትስ It is insect collecting net which is composed of some sort of net bag made of cloth or fine mesh that is attached to a wire loop which is attached to a wooden or metal pole. ኢንሴክት ኔት የምንለው እዚህ ጋር ፊገር 1.24 ላይ የምናየው ኦብጀክት ወይም ደግሞ አፓራተስ ሲሆን ጥቅሙ ደግሞ ምንድን ነው? የተለያዩ ኢንሴክቶችን ካች ለማድረግ ለማጥመድ ያገለግለናል ማለት ነው። ከምን የተሰራው ብለን በምንመለከትበት ጊዜ ደግሞ እዚህ ጋር እንደ መረብ ያለ ልክ ሜሽ የሚመስል ወይም ደግሞ ዋይር የሚመስል ነገር ሊሰራ ይችላል። እንደገና ደግሞ ከጨርቅም ሊሰራ ይችላል። እንደገና ደግሞ ሃንድሉ እዚህ ጋር የምንመለከተው ከሜታል ፖል ሊሰራ ይችላል። እንደገና ደግሞ ከእንጨትም ሊሰራ ይችላል ማለት ነው። ቀጣዩ ደግሞ ምንድን ነው? ፊሽንግ ኔት ወይም ደግሞ አሳ ማጥመጃ መረብ። ፊሽንግ ኔት ኢዝ ኔት ዩዝድ ፎር ፊሽንግ። አሳ ለማጥመድ የምንጠቀመው መሳሪያ ነው ፊሽንግ ኔት። ኔትስ አር ዲቫይስስ ሜድ ፍሮም ፋይበርስ ውቭን ኢን ግሪድ ላይክ ስትራክቸር። እና ኔት የምንላቸው ወይም ደግሞ መረብ የምንላቸው ከተለያዩ ክሮች የተሰሩ ግሪድ የሚመስል ስትራክቸር ያላቸው እቃዎች ናቸው እዚህ ጋር እንደምትመለከቱት ማለት ነው። ሰም ፊሽንግ ኔትስ አር ኦልሶ ኮልድ ፊሽ ትራፕስ። እና አንዳንድ የአሳ ኔቶች የፊሽንግ ኔቶች ምን ተብለው ይጠራሉ? ፊሽ ትራፕስ ይባላሉ፣ ለማጥመድ ስለምንጠቀማቸው ማለት ነው። ፊሽንግ ኔትስ አር ዩዥሊ meshes formed by tying a relatively thin thread. እና ፊሽንግ ኔት አብዛኛውን ጊዜ ደግሞ እንትን ዋይር ከሚመስል ዋይር በምንልበት ጊዜ ሽቦ ከሚመሳስሉ ክሮች የተሰሩ ሲሆኑ ወይም ደግሞ በጣም ቲን ትሬዶች ናቸው። በጣም ቀጫጭን የሆኑ ክሮች ነው የተገነባው፣ ምክንያቱም ፊሹ እንዲያመልጥ ስለማይፈለግ ማለት ነው። ኦኬ 1.5 ሃንድሊንግ ኤንድ ዩዚንግ ላይት ማይክሮስኮፕ። በባለፈው ሌሰናችን 2 ታይፕስ ኦፍ ማይክሮስኮፕ እንዳሉ ላይት እና ኤሌክትሮን እንደሚባሉ እንደሚጠቀሙት የኤነርጂ አይነት ከፋፍለን አይተናል። እና ላይት ማይክሮስኮፕ ደግሞ አብዛኛውን ጊዜ የምንጠቀመው እንደሆነ አይተናል። አሁን እንዴት ላይት ማይክሮስኮፕ እንደምንጠቀምና ዲፕሊ ስለሱ እንመለከታለን። ሞስት ማይክሮስኮፕስ ሃቭ several different powerful lenses attached to them, allowing the viewer to inspect the content at more than 100 times its actual size. እና አብዛኞቹ ማይክሮስኮፖች በውስጣቸው ፓወርፉል የሆነ ሌንስ አላቸው። እነዚህ ፓወርፉል ሌንሶች ደግሞ አንድን ኦብጀክት ከ100 እጥፍ በላይ እንድንመለከት ያደርጉናል። ባዮሎጂ as modern science would not exist without a microscope, and good microscopes are essential for day-to-day activities for most biologists. እንዲሁ በደፈናው ማይክሮስኮፕ ባይኖር ኖሮ ባዮሎጂ ኤግዚስት ያደርጋል ብለን ይኖራል ብለን ማለት አንችልም። ባዮሎጂስቶች በቀን በቀን እለት ተእለት ስለሚጠቀሙት ማለት ነው ይህንን አፓራተስ። In addition to their importance, microscopes are extremely expensive. ከዚህ በተጨማሪ ደግሞ በጣም አስፈላጊ ከመሆናቸው በተጨማሪ በጣም ኤክስፔንሲቭ ናቸው፣ ውድ ናቸው። Therefore, it's very important to know the function of all structures of microscope and handle the device properly before we are using it in the laboratory. ስለዚህ ደግሞ የተለያዩ የማይክሮስኮፖችን ፓርት ማወቅ እንዳለብን እንደገናም ደግሞ እንዴት ሃንድል እንደምናደርግ ላብራቶሪ ውስጥ እንዴት እንደምንጠቀመው ማወቅ አለብን ማለት ነው። 1.5.1 The parts and function of light microscope. የላይት ማይክሮስኮፕን ፓርቶችና ጥቅማቸውን አብረን እንመለከታለን። Microscopes are generally made up of structural parts for holding and supporting the microscope. እና ማይክሮስኮፕ በምንመለከትበት ጊዜ ስትራክቸራል ፓርት አለው፣ ሆልድ ለማድረግ ለመያዝ እቃዎችን፣ እንደገና ደግሞ ሰፖርት ለማድረግ ራሱን የሚያግዙት ማለት ነው። and its components and the optical parts which are used for magnification. እንደገና ውስጥ ያሉት ኦፕቲካል ወይም ደግሞ ከሌንስ ጋር የተገናኙት ፓርቶች ደግሞ ለማግኒፊኬሽን እንጠቀማቸዋለን። and viewing of the specimen image እና ናሙናውን ለመመልከት ይረዱናል ማለት ነው። this section define the parts of microscope and the functions they perform to enable the visualization of specimens. እና ስፔሲመኖችን ለመመልከት እንዲያገዘን በትክክል ለመመልከት እንዲያገዘን ከታች
የማይክሮስኮፖቹ ፓርትና ጥቅም ተብራርቷል ይለናል። ኦኬ the first one is eyepiece. eyepiece የምንለው it's the part found at the top of a microscope. ማይክሮስኮፕ at the top የሚገኘው እንዲህ አይናችንን አድርገን የምናይበት ፓርት አይፒስ ይባላል። and it is used to look through the microscope. ማይክሮስኮፑን ስፔስመን አስቀምጠን ለማየት የሚረዳን ፓርት ነው አይፒስ የሚባለው። it's also named as the ocular lens. ባለፈው ነግሬያችሁ ነበር በባለፈው ሌሰናችን ocular lens ተብሎም ይጠራል። its standard magnification is 10 times with an optional eyepiece having magnification 5 up to 30 times. እና አብዛኛውን ጊዜ አይፒስ የሚያጎላልን አክቹዋል ሳይዙን የኢሜጁን በ10 እጥፍ ነው። ነገር ግን አንዳንዴ እንደ ማይክሮስኮፑ አይነት ሬንጁ ከ5 እስከ 30 እጥፍ ሊደርስ ይችላል። Number 2 eyepiece tube. eyepiece tube is the eyepiece holder. eyepiece tube የምንለው ኦኩላር ሌንሱን ወይም ደግሞ አይፒሱን ሰፖርት አድርጎ የሚይዝልን የማይክሮስኮፕ ፓርት ነው። it carries the eyepiece just above the objective lens. እና አይፒሱና ኦብጀክቲቭ ሌንሱን በመሃል ላይ በመሆን አይፒሱን ኬሪ አድርጎ ከኦብጀክቲቭ ሌንሱ ጋር እንዲገናኝ ይረዳል ማለት ነው። in some microscopes such as binoculars እና ባይኖኩላር ባለፈው ምን ብለናል? ሁለት አይፒስ ያለው የኮምፓውንድ ማይክሮስኮፕ አይነት ነው ብለናል። እና እንደዚህ አይነት ማይክሮስኮፖች ላይ the eyepiece tube is flexible and can be rotated for maximum visualization. ባይኖኩላር ኮምፓውንድ ማይክሮስኮፕ በሚሆንበት ሰዓት ሁለት አይፒስ በሚኖርበት ሰዓት ፍሌክሲብል ነው። ሙቭ እያደረግን እያንቀሳቀስን እያሽከረከርን ስፔሲመናችንን እንድንመለከት። 3 objective lenses. Objective lenses are major lenses that further magnify the specimen at different intensities with multiple objective lenses. objective lens የምንላቸው እጅግ በጣም አስፈላጊ ናቸው። አይፒሱን በማገዝ ስፔሲመናችንን ክሊርሊ እንድናይ ይረዱናል ማለት ነው። አብዛኛውን ጊዜ ማይክሮስኮፖች ላይ 3 ኦብጀክቲቭ ሌንሶች ነው ያሉት። ነገር ግን ማይክሮስኮፕ በጣም ፓወርፉል ከሆነ 4 ኦብጀክቲቭ ሌንስ ይኖረዋል። የመጀመሪያው ኦብጀክቲቭ ሌንስ ፈርስት ኦብጀክቲቭ ሌንስ አለ፣ ሚድል ላይ ያለው አለ፣ ሰከንድ አለ፣ ሰርድ አለ። አንደኛው ደግሞ አራተኛ ጊዜ አብዛኛው ጊዜ የሚጨመረው ምንድነው? ኦይል ኢመርሽን ይባላል። እና እሱን እንመለከታለን። mostly they have a magnification power of 40 up to 100 times. አብዛኛውን ጊዜ ከ40 እስከ 100 እጥፍ አክቹዋል ሳይዙን የኢሜጁን ያተልቁልናል ማለት ነው። ኦኬ the fourth one is arm. arm is a holder connected to all components that function as a support for microscope so that the microscope can be used properly. arm የምንለው ልክ እንደ እጅ ያለ ማይክሮስኮፑን ለመያዝ የምንጠቀመው ፓርት ሲሆን ሁሉንም ፓርቶች ሰፖርት ለማድረግ ያገለግለናል እና ማይክሮስኮፕን በትክክል እንድንጠቀም ከቦታ ወደ ቦታ ስናጓጉዝ ይረዳናል ማለት ነው። the fifth one is body tube. body tube connects the eyepiece to the objective lenses. አሁን ቅድም አይፒስ ምን ብለን ነበር? አይፒስ ቲዩብ ብለን ነበር። ከአይፒስ ቲዩብ አጠገብ ደግሞ ቦዲ ቲዩብ ይባላል። ይሄ ጥቅሙ ምንድነው? አይፒሱን ወይም ደግሞ ኦኩላር ሌንሱን ከኦብጀክቲቭ ሌንሶች ጋር እንዲገናኙ ያደርጋል ማለት ነው። the sixth one is nose piece. nose piece is a rotating mount that holds many objective lenses. nose piece የምንለው ደግሞ ኦብጀክቲቭ ሌንሶቹ ፕሌስ የተደረጉበት ቦታ ነው እና ይይዛቸዋል። it is movable, hence it allows to change the magnification. እና movable ነው፣ flexible ነው፣ ይንቀሳቀሳል። ቅድም እንዳልኳችሁ ኦብጀክቲቭ ሌንሶች አብዛኛውን ጊዜ 3 አለ፣ እንደገና ደግሞ 4 ሊሆኑ ይችላሉ። አይፒስ እንደገና ከታች ኦብጀክቲቭ ሌንሶችን መቃየር ከፈለግን አንዱ 4 እጥፍ የሚያጎላ ከሆነ ከ4 እጥፍ 100 እጥፍ ወደሚያጎላው ኦብጀክቲቭ ሌንስ ሙቭ ማድረግ ብንፈልግ ሙቨብል በሆነው ኖዝ ፒስ ነው ምን ቀይረው ማለት ነው። ኦኬ ሰባተኛ the adjustment knobs. the adjustment knobs are knobs that are used to focus the microscope. ማይክሮስኮፑን ፎከስ ለማድረግ የምንጠቀማቸው ናቸው አጀስትመንት ኖብ የሚባሉት ማለት ነው። ለምሳሌ ኢሜጁን አሳያቸዋል። አጀስትመንት ኖብ የሚባሉት እነዚህ ሁለቱ ናቸው። እነዚህ ሁለቱ ተሽከርካሪ ናቸው። ኦብጀክታችን ስፔስመናችን እዚህ ጋር ካስቀመጠን በኋላ እያሽከረከረን ሪዞሉሽኑን ለማስተካከል የሚጠቅሙን ናቸው። ምን ምንላቸው? አጀስትመንት ኖቦች ማለት ነው። እና ሁለት አይነት አጀስትመንት ኖብ አለ። ፋይን አጀስትመንት ኖብ እና ኮርስ አጀስትመንት ኖብ።
ይሄኛው ፋይን ነው፣ ይሄኛው ኮርስ ነው። ደግሞ በደንብ አጥርቶ የሚያሳየን ኦብጀክቱን በደንብ ሪዞልቭ የሚያደርግልን ፎከስ የሚያደርግልን ማን ነው? ፋይን አጀስትመንት ኖብ ነው ማለት ነው። ኦኬ ሌላ የተጻፈ ነገር ካለ እንመለከታለን። ቅድም እንደነገርኳችሁ there are two types of adjustment knobs which are the fine adjustment knob and the coarse adjustment knob. Fine adjustment knob regulates the distance between the object and the objective. የፋይን አጀስትመንት ጥቅሙ ምንድን ነው? በኦብጀክቱና በኦብጀክቲቭ ሌንሱ ወይም ደግሞ በስፔስመኑና በኦብጀክቲቭ ሌንሱ ያለውን ዲስታንስ አጀስት ያደርገናል። ይህ ደግሞ ሻርፕ የሆነ ኢሜጅ እንድናገኝ ይረዳናል ማለት ነው። the fine focus moves the stage only minimally እና ፋይን ፎከስ ደግሞ ስቴጁን የሚያንቀሳቅስልን ስናሽከረክረው በትንሽ አማውንት ነው ማለት ነው። አሁን ደግሞ ኮርስ አጀስትመንትን እንመልከት። it brings specimen into general focus ጀነራል ወደ ሆነ ፎከስ ለማምጣት የሚያገለግለን ነው ኮርስ አጀስትመንት የሚባለው ማለት ነው። ኮርስ አጀስትመንት also moves the stage to adjust the difference between the object and the objective lens እና በሁለቱ በኦብጀክቱና በኦብጀክቲቭ መካከል ያለውን ዲስታንስ ዲፍረንስ አጀስት ለማድረግም ያገለግላልና ከፋይን አጀስትመንት ነው በአንጻር በደንብ ሙቨብል ነው፣ ስቴጁን ሙቭ ያደርግልናል ማለት ነው። the function of the coarse focus is to capture the exact distance roughly and quickly እና ዋናው ጥቅሙ ሻርፕ የሆነ ኢሜጅ ማሳየት ሳይሆን ራፍ የሆነ ኢሜጅ ጀስት ኩዊክሊ ኦብጀክቱ ምን እንደሚመስል ስፔሲመኑ ምን እንደሚመስል ዝም ብሎ ለአመል ያክል ለማየት የሚረዳን ፓርት ነው ማለት ነው። ኦኬ ስምንተኛ ስቴጅ ስቴጅ is the section in which the specimen is placed for viewing ስቴጅ ማለት እንደ መድረክ ያለው ፓርት ማለት ነው። ይሄኛው ስፔሲመናችንን እንድንመለከት ይሄኛው ፓርት ስቴጅ ይባላል እና ስፔሲመናችንን ለመመልከት የምናስቀምጥበት ቦታ ነው ምን የምንለው ስቴጅ የምንለው ማለት ነው። ስቴጅ ክሊፕ A stage clip acts as a holder for the object plate and ensures that it does not fall out of the place accidentally. እና ስቴጅ ክሊፕ የምንላቸው ከስቴጁ አጠገብ የሚገኙ ሲሆኑ እነዚህ ኦብጀክቱን ካስቀመጥን በኋላ ወደ ታች እንዳይወድቅብን የሚረዳው ፓርት ነው ምን የምንለው ስቴጅ ክሊፕ ብለን የምንጠራው ማለት ነው። ኦኬ አስረኛ አፐርቸር Aperture is a hole on the microscope stage through which the transmitted light from the source reaches the stage. እና አፐርቸር የሚባል ከታች ከስቴጁ በታች የሚገኝ ቀዳዳ የሚመስል ፓርት አለ። ያ ደግሞ ጥቅሙ ምንድን ነው? ላይት እንዲያልፍ ላይት አልፎ ስቴጁ ላይ እንዲያርፍ። ምክንያቱም ላይት በዛ አልፎ ስቴጁ ላይ እስካልመጣ ድረስ በኦብጀክቲቭ ሌንስ ስፔስመኑ ልናይ አንችልም። ስለዚህ በቀዳዳው በታች በኩል አልፎ ወደ ስቴጁ እንዲመጣ ያደርጋል ማለት ነው አፐርቸር። 11ኛ ማይክሮስኮፒክ ኢሉሚኔተር ማይክሮስኮፒክ ኢሉሚኔተር ኢዝ ዘ ማይክሮስኮፕስ ላይት ሶርስ። ማይክሮስኮፒክ ኢሉሚኔተር የምንለው የማይክሮስኮፑ ላይት ሶርስ ነው። ላይት ማይክሮስኮፖች በላይት ነው የሚሰሩት። ስለዚህ ላይትን የሚያገኙት ከዚህ ነው ማለት ነው። ኢትስ ሎኬትድ አት ደ ቤዝ ከታች ቤዙ ጋር ነው የሚገኘው። ኢት ኢዝ ዩዝድ ኢንስቴድ ኦፍ ኤ ሚረር ከመስታወት ይልቅ አብዛኛውን ጊዜ የምንጠቀመው ማይክሮስኮፒክ ኢሉሚኔተር ነው። It captures light from an external source of a low voltage about 100 volt እና 100 ቮልት ካለው ሎወስት ቮልቴጅ ካላቸው ኤክስተርናል ኦብጀክቶች ላይት ካፕቸር አድርጎ በአፐርቸር አልፎ ስቴጁ ላይ አርፎ እኛ ስፔሲመኑን እንድንመለከት ይረዳናል ማለት ነው። ምን ማይክሮስኮፒክ ኢሉሚኔተር። 12ኛ ኮንደንሰር የምንለው condensers are lenses that are used to collect and focus light from the illuminator into the specimen. አሁን ላይት ከማይክሮስኮፒክ ኢሉሚኔተር ነው የሚመጣው ብለናል። ማይክሮስኮፒክ ኢሉሚኔተር ጋር ላይት ካለፈ በኋላ ላይቱን ኮሌክት አድርገው ወደ ስቴጁ እንዲሄድ ስፔስመኑ እንዲታየን የሚረዱን ሁለት ሌንሶች ምን ይባላሉ? ኮንደንሰር ሌንስስ ይባላሉ። they are found under the stage next to the diaphragm of the microscope. ዲያፍራም ከሚባለው ማይክሮስኮፕ ባጠገብ ከስቴጁ በታች ነው የሚገኙት እነዚህ ፓርቶች ማለት ነው። they play a major role in ensuring clear sharp images are produced with a high magnification of 400 times and above እና ላይት ኮሌክት አድርገው ፎከስ እንዲያደርግ ስለሚያደርጉ ኦብጀክቱ እስከ 400 እጥፍና ከዛ በላይ ሳይዙ ትልቅ ሆኖ እንዲታይ ያደርጋሉ ማለት ነው። 13ኛ ዲያፍራም
Diaphragm is also known as the iris ተብሎም ይጠራል። It's found under the stage of the microscope and its primary role is to control the amount of light that passes through the stage or that reaches the specimen. ዲያፍራም የሚገኘው ከስቴጅ በታች ነው፣ አይሪስ ተብሎ ይጠራል። ዋና ጥቅሙ ደግሞ ምንድነው? ስፔሲመኑ ላይ ስቴጁ አካባቢ የሚያልፈው ላይት አጀስት አድርገው እንዳይበዛ እንዳያንስ አድርገው የሚያስተላልፉት ፓርቶች ናቸው ዲያፍራም የሚባለው ማለት ነው። It's an adjustable apparatus, hence controlling the light intensity and the size of the beam of light that gets to the specimen. ስለዚህ ይሄ አጀስተብል የሆነ አፓራተስ ነው። አጀስት ልናደርገው የምንችለው አፓራተስ ስለሆነ ላይቱን ኮንትሮል አድርጎ ስፔስመኑ ላይ በትክክል እንዲያርፍ ያደርገዋል ማለት ነው። ኦኬ the last part is base. Base is the very bottom part of the microscope. ከታች ያለው ፓርት ቤዝ ተብሎ ይጠራል። ቤዝ ሰርቪስ to accommodate all parts of the light microscope እና ሁሉም ከላይ የጠቀስናቸው ፓርቶች ቤዙ ላይ ስለሚያርፉ ማይክሮስኮፑን ሰፖርት ለማድረግ ያገለግላል። 1.5.2 ሃንድሊንግ ኤንድ ዩዚንግ ላይት ማይክሮስኮፕ። አሁን ደግሞ ላይት ማይክሮስኮፕን እንዴት ሃንድል እንደምናደርግና እንደምንጠቀም እንመለከታለን። አንደኛ be very careful when removing the microscope from the cabinet. ከካቢኔት ማይክሮስኮፓችን ለጥናት ፈልገን በምናወጣበት ጊዜ መጠንቀቅ አለብን። carry the microscope properly. Always grip the microscope by the arm and put your hand beneath its base. Hold the microscope upright at all times and don't pump it against anything. እና ምንድነው ማይክሮስኮፕ ኬሪ ስናደርግ አርሙን እንይዛለን፣ ከታች ደግሞ አት ዘ ቦተም ቤዙን እንይዛለን ማለት ነው። ከሌሎች ነገሮች ጋር ማጋጨት የለብንም፣ ሌሎች ነገሮችን ማድረግ የለብንም ማለት ነው። ሶስተኛ make sure that the slide is clean and dry before putting it on the stage. እና ስላይዳችንን ስቴጅ ላይ ከማስቀመጣችን በፊት ንጹህ መሆኑንና ደረቅ መሆኑን ቼክ ማድረግ አለብን። አራተኛ put the slide on the stage with the most promising region exactly in the middle of the hole in the stage that light comes through. እና ስላይዳችንን ደግሞ በስቴጁ ላይ በምናስቀምጥበት ጊዜ ስለ ፖዚሽኑ በደንብ መጠንቀቅ አለብን። እንዳወራ ነው ስለ ማይክሮስኮፕ ኢሉሚኔተር በምናወራበት ጊዜ ቀዳዳ አለ ከስቴጁ በታች ለስቴጁ ላይት የሚያቀብል ማለት ነው። በኮንደንሰር አማካኝነት ስፔስመናችን እንድናይ ስቴጁ ላይ አልፎ የሚያደርግልን ማለት ነው። እና ኤግዛክትሊ ቢትዊን ደ ቱ ስቴጅ ክሊፕስ አድርገን እንደገና ደግሞ ኢሉሚኔተሩ አካባቢ ማስቀመጥ አለብን ላይት እንዲያልፍለት ማለት ነው። ቀጣዩ ምንድነው? ኦልዌይስ ፎከስ ኦን ደ ሎወር ፓወር ኦር 4 times ኦብጀክቲቭ ፈርስት ኢቨን ኢፍ ኢቨንቹዋሊ ዩ ኒድ ሃየር ፓወር ማግኒፊኬሽን። እና የሆነ ስፔስመን አምጥተን በመቶ እጥፍ ማየት ፈልገን እንኳን ቢሆን ወይም ደግሞ ከዛም በላይ ማግኒፋይ አድርገን ማየት ፈልገን ቢሆን መጀመሪያ ስንጀምር 4 ታይምስ ላይ ወይም ደግሞ ሎወር ኦብጀክቲቭ ላይ መሆን አለበት ማለት ነው ማይክሮስኮፕ ፎከስ ስናደርግ። ቀጣይ ፎከስ ዊዝ ዘ ላርጀር ኮርስ ፎከሲንግ አጀስትመንት ኖብ ፈርስት then when you have nearly got the image in focus make it really sharp using the smaller fine focusing knob. እና ሁለት አይነት አጀስትመንት ኖቦች እንዳሉ ባለፈው አይተን ነበር አይደል? እነሱም ምንድናቸው? ኮርስ አጀስትመንት ኖብ እና ፋይን አጀስትመንት ኖብ። እና ምን ብለናል? ኮርስ አጀስትመንት ኖብ የምንለው ራፍ የሆነ ኢሜጅ ነው የሚያሳየን። ኢሜጅን ቶሎ አግኝተን ከዛ ደግሞ ክሊርሊ መመልከት ከፈለግን ሻርፕ ፋይን አጀስትመንት ኖብ እናደርጋለን ሻርፕ የሆነ ኢሜጅ ለማውጣት ማለት ነው። ስለዚህ መጀመሪያ ኮርስ ነው የምንጠቀመው፣ ከዛ ወደ ፋይን እንመጣለን ማለት ነው። ኦኬ if you want to increase the magnificationን መጨመር ከፈለግን move the slide so that the most promising region is exactly in the middle of the field of view. እና ምንድነው ማድረግ ያለብን? ስላይዱን ሙቭ አድርገን in the middle እንዲሆን በደንብ እንድንመለከት ማለት ነው። then change the higher magnification lens. in the middle ካደረግን በኋላ ስላይዳችንን ምን እናደርጋለን? ወደ higher magnification lens ወደ ኦብጀክቲቭ እንቀይራለን ማለት ነው። use immersion oil only with 100 times objective. oil immersion lens የሚባል አለ። ይሄ ምንድነው? አራተኛ ኦብጀክቲቭ ሌንስ ማለት ነው። ከሃየር በላይ የሆነ 100 እጥፍ የሚያጎላልን ማለት ነውና ኦይል ኢመርሽን ሌንስ ነው መጠቀም ያለብን ማለት ነው። ለ100 እጥፍ ማለት ነው። use only 1 drop of oil.
እና ኦይል ማድረግ ከፈለግን ደግሞ ምንድነው የምናደርገው? ኦንሊ ዋን ድሮፕ አንድ ጠብታ ብቻ ነው ማድረግ ያለብን። ቀጣዩ ምንድነው? ኦልዌይስ ፎከስ ባይ ሙቪንግ ዘ ሌንስ ኤንድ ዘ ስፔሲመን ፈርዘር አፓርት። ፎከስ የምናደርገው ሌንሱንና ስፔሲመኑን በማራራቅ ነው፣ ፈርዘር አፓርት በማድረግ ኔቨር ክሎዘር ቱ ኢች አዘር። ወደ ላይ ስፔሲመኑን ከፍ በማድረግ ወደ ሌንሱ ነገሮች ማየት አንችልም። አሁን ለምሳሌ የሆነ ነገር ወደ አይናችን በቀረበ ቁጥር ልናየው አንችልም፣ ነገር ግን በራቀ ቁጥር ነው ልናይ የምንችለው አይደል? ካቀረብነው አይናችን ሁላ ሊዘጋ ይችላል በአንድ ነገር። ልክ እንደዛው ሁሉ ኦብጀክቲቭ ሌንስ ከሌንሱና በስፔሲመኑ መካከል ያለው ርቀት ትክክለኛ መሆን አለበት ማለት ነው። ኦኬ ኔቨር ተች ዘ ሰርፌስ ኦፍ ዘ ሌንስስ ዊዝ ዮር ፊንገርስ ኦር ኤኒቲንግ ኤልስ። የሌንሶቹን ሰርፌስ ደግሞ በእጃችንም ሆነ በምንም መንካት የለብንም። ምክንያቱም እጃችን የተለያዩ ፓርቲክሎችን ይዟል፣ ጀርም ሊኖርበት ይችላል። ሌንሱን ከነካነው ደግሞ ኳሊቲው ሊቀንስ ስለሚችል በደንብ ፎከስ ላያደርግልን ስለሚችል መንካት የለብንም በምንም። ሎወር ዘ ስቴጅ ኤንድ ዘን ሪሙቭ ዘ ስላይድ ዌን ዩ አር ደን። እና ሪሰርቻችንን ከጨረስን በኋላ ስላይዱን ማውጣት ከፈለግን መጀመሪያ ስቴጅን ወደ ታች መሳብ አለብን። ምክንያቱም እላይ ያለ እንትን ስንለው ኦብጀክቲቭ ሌንሶቹን ነክቶብን ሊበላሽብን ይችላል ኦብጀክቲቭ ሌንሳችን። ስለዚህ ወደ ታች ዝቅ አድርገን ነው የምናወጣው ስላይዳችንም ማለት ነው። ኦልዌይስ ክሊን ዘ ማይክሮስኮፕ ዌን ዩ አር ደን ዩዝ ኤ ሌንስ ፔፐር ኦር ደ አልኮል ወይም ደግሞ ፔፐር በመጠቀም ሌንሱን ማጽዳት ማይክሮስኮፑን ማጽዳት እንችላለን ማለት ነው። ሌንስ ፔፐር በመጠቀም ሶሪ። ኦልዌይስ ፕሌስ the 4 times objective over the stage and be sure that the stage is in its lowest position before putting the microscope away. እና ሁሌም ኦይል ኢመርሽን 100 እጥፍ እንኳን እያየን ከነበረ ሪሰርቻችንን ከጨረስን ወደ ሎወር ኦብጀክቲቭ መመለስ አለብን፣ ወደ 4 ታይምስ 4x። ከዛ ደግሞ ስቴጁ ደግሞ ሎወር ፖዚሽን ላይ መሆኑን ወደ ታች ወርዶ መሆኑን ቼክ ማድረግ አለብን። ኦልዌይስ ተርን ኦፍ ላይት ቢፎር ፑቲንግ ደ ማይክሮስኮፕ አዌይ። ማይክሮስኮፑን ደግሞ ከማስቀመጣችን በፊት ላይቱን ማጥፋት አለብን። ኦልዌይስ ሪተርን ደ ማይክሮስኮፕ ቱ ደ ካቢኔት ኮሬክትሊ። ወደ ካቢኔቱ ወደ አመጣንበት መመለስ አለብን። ኦልዌይስ ፕሌስ ደ ኦኪለር ቱዋርድስ ደ ባክ ኦፍ ደ ካቢኔት። እና ከካቢኔታችን ኦኩላር ሌንሱን ባክ ኦፍ ደ ካቢኔት ከካቢኔቱ በስተጀርባ በኩል ነው ለሴፍቲ የምናስቀምጠው። ኦልዌይስ ራፕ ደ ኮርድ ኮሬክትሊ ቢፎር ፑቲንግ ደ ማይክሮስኮፕ አዌይ። እና ኮርዱንም ደግሞ ራፕ ማድረግ አለብን ማይክሮስኮፑን ከማስቀመጣችን በፊት ማለት ነው። ኦኬ ተማሪዎች፣ አሁን ደግሞ የዩኒቱን የመጨረሻውን ሴክሽን እንመለከታለን። 1.6 ጀነራል ላብራቶሪ ሴፍቲ ሩልስ። በላብራቶሪ ውስጥ የምንጠቀማቸውን ጠቅላላ ሴፍቲ ሩሎች እንመለከታለን። ሴፍቲ ኢዝ ዘ ኮንዲሽን ኦፍ ቢንግ ፕሮቴክትድ ፍሮም ሃርም ኦር አዘር ዴንጀር። ሴፍቲ ወይም ደግሞ ደህንነት የምንለው ከመጥፎ ነገር ወይም ደግሞ ከአደጋ ራስን መጠበቅ ማለት ነው። ሴፍቲ ካን ኦልሶ ሪፈር ቱ ዘ ኮንትሮል ኦፍ ሪኮግናይዝድ ሃዛርድስ ኢን ኦርደር ቱ አቺቭ አን አክሴፕተብል ሌቭል ኦፍ ሪስክ። ሴፍቲ ማለት ራስን ከአደጋ መጠበቅ ብቻ ሳይሆን አደጋ በሚገጥምበት ሰዓት ያንን ነገር ትክክለኛ በሆነ መንገድ ሪስኩን ቀንሶ ሃንድል ማድረግ ማለት ነው። ላብራቶሪ ሴፍቲ ኢዝ ኢምፖርታንት ቢፎር ዊ ዱ ኤኒ አክቲቪቲስ ኢን ላብራቶሪ። ላብራቶሪ ገብተን የተለያዩ ነገሮችን ከማድረጋችን በፊት ሴፍቲ ሩሎቹን ማወቅ እጅግ በጣም አስፈላጊ ነው። ወርኪንግ ኬርፉሊ ኢን ዘ ላብራቶሪ፣ ዲሊንግ ዊዝ ማይነር ፕሮብለምስ ቢፎር ዴይ ቢከም ሜጀር ፕሮብለምስ፣ እንደገና ኪፒንግ ሴፍቲ ኮንስታንትሊ ኢን ማይንድ አር ሳም ኦፍ ዘ ሴፍቲ ሩልስ። የመጀመሪያው ምንድነው? ለምሳሌ ላብራቶሪ ውስጥ በጥንቃቄ መስራት፣ እንደገና ደግሞ ትንንሽ ችግሮች ከተፈጠሩ ያንን ችግሮች ሃንድል አድርገን ሜጀር ፕሮብለም ኮዝ እንዳያደርጉ። ለምሳሌ አንዳንድ ትንሽ ችግሮችን እኛ በድንጋጤ ሌሎች ነገሮችን አድርገን ትልቅ ችግር ልናደርጋቸው እንችላለን። ስለዚህ እንዴት ሃንድል ማድረግ እንችላለን? እንደገና ደግሞ ሴፍቲ ደህንነትን ኮንስታንትሊ እንዴት በጭንቅላታችን ሴፍቲ ሩሎችን መጠበቅ እንደምንችል እናያለን ማለት ነው። ኦኬ እዚህ ጋር የምትመለከቷቸው ላብራቶሪ ውስጥ የሚገኙ የተለያዩ ሳይኖች ናቸው፣ አንብቧቸው። እና ኢምፖርታንት ጀነራል ላብራቶሪ ሴፍቲ ሩልስ፣ አንደኛ ፎሎዊንግ ደ ኢንስትራክሽን ትእዛዞችን መከተል ማለት ነው። ኢትስ ክሪቲካል ቱ ሪድ ኤንድ ሊስን ደ ላብራቶሪ ፕሮሲጀር ኤንድ ቢ ፋሚሊየር ዊዝ ኦል ስቴፕስ። እና ላብራቶሪ ከመግባታችን በፊት የላብራቶሪን ፕሮሲጀሮች ማንበብ እንደገና ደግሞ ከነሱ ጋር መላመድ እጅግ በጣም አስፈላጊ ነው፣ ከመጀመረን እስክንጨርስ ድረስ ማለት ነው። ኢት ኢዝ ቬሪ ኢምፖርታንት ቱ ኖው
how to use all of the lab equipment before you begin እና ላብራቶሪ ውስጥ ያሉ ኢኩዊፕመንቶችን ደግሞ ከመጠቀማችን በፊት እነሱ አገልግሎታቸው እንዴት መጠቀም እንዳለብን ለምን መጠቀም እንደምንጠቀምም ማወቅ አለብን ማለት ነው። ሁለተኛ knowing the location of safety equipment የሴፍቲ ኢኩዊፕመንት ያሉበትን ቦታዎች ማወቅ ማለት ነው። it is mandatory to have a fire extinguisher and first aid kit readily in the laboratory እና አደጋ በሚፈጠርበት ጊዜ እነዚህ ሴፍቲ ኢኩዊፕመንቶች የት እንዳሉ የደህንነት እቃዎች የት እንዳሉ ማወቅ ያስፈልጋል። ለምሳሌ የእሳት አደጋ ማጥፊያ፣ የመጀመሪያ እርዳታ መስጫ ቦርሳ የት እንዳለ ላብራቶሪስ ማወቅ አለብን። ምክንያቱም አደጋ ቢፈጠር ቶሎ ሄዶ አደጋውን ለመከላከል ማለት ነው። it is important to know the location of the safety equipment and how to use it ማወቅ አለብን የት እንዳለ፣ እንደገናም ደግሞ እንዴት እንደምንጠቀመው ማወቅ አለብን። it's a good idea to periodically check equipment to make sure it is in working order እና እቃውን ደግሞ በየጊዜው ቼክ ማድረግ እየሰራ እንደሆነ ቼክ ለማወቅ ይረዳናል ማለት ነው። review lab safety signs and look for them before starting an experiment እና ኤክስፐሪመንት ተግባር ከመጀመራችን በፊት የላብራቶሪ የደህንነት ሳይኖችን ወይም ደግሞ ምልክቶችን ማየት እንደገናም ደግሞ እነሱን ማስተዋል ማጤን ኤክስፐሪመንት ከመጀመራችን በፊት አስፈላጊ ነው ማለት ነው። ሶስተኛ ድሬሲንግ ፎር ዘ ላብራቶሪ አሁን ደግሞ ከአለባበስ አንጻር ያለውን ነገር እንመልከት። it is important to wear protective clothes including a laboratory coat, safety goggles, gloves and hearing protection, long pants, a long sleeve shirt and laser shoes or boots that fully cover your feet. that means no sandal እና አብዛኛውን ጊዜ ላብራቶሪ ኮት መልበስ አለብን። ለአይናችን አይል ጉል ማድረግ አለብን። የእጅ ጓንት እንደገና ደግሞ ለምንሳ ሂሪንግ ፕሮቴክሽን ለጆሮአችን እንዳይጎዳ ሂሪንግ ፕሮቴክሽን ማድረግ ይመከራል። ረጃጅም ልብሶችን ረጅም ሱሪ እንደገና ደግሞ እጃችንን ሙሉ የሚሸፍን ሸርት ማድረግ እንደገና ደግሞ ከሌዘር የተሰላ ጫማ ማድረግም ወይም ደግሞ ቡትስ ማድረግ ይመከራል። ማይፈቀደው ደግሞ ምንድነው? ኖ ሳንዳልስ ኖ ፍሊፕ ፍሎፕ የትኛውም አይነት ነጠላ ጫማ አይፈቀድም ማለት ነው። wear a disposable respirator mask when you handle chemicals that are toxic እና የተለያዩ ቶክሲክ የሆኑ መርዛማ የሆኑ ኬሚካሎች ጋር ምንሰራ ከሆነ እንትን ማድረግ እጅግ በጣም አሪፍ ነው። ማስክ ማድረግ ዩዝ ኤንድ ስሮ የሆነ ማስክ ሌላ ማስክ ማድረግ ይመከራል። the dressing procedure should be based on the nature of the experiment እና የድሬሲንግ ፕሮሲጀሩ ቤዝድ ኦን ኤክስፐሪመንት ነው ዲፔንድ የሚሆነው። ለምሳሌ ሲምፕል የሆነ ኤክስፐሪመንት እየሰራችሁ ሙሉ ለሙሉ ልበሱ ላትባሉ ትችላላችሁ። ነገር ግን እንደሚሰራው የኤክስፐሪመንት አይነት የሚለበሰውም ልብስ ይለያያል ማለት ነው። አራተኛ ኔቨር ኢት ኦር ድሪንክ ኢን ዘ ላብራቶሪ ዶንት ኢት ኦር ድሪንክ ኢን ዘ ሳይንስ ላብራቶሪ ኢት ኢዝ ፎርቢድን ቱ ስቶር ፉድ ኦር ቤቨሬጅ ኢን ዘ ሴም ሪፍሪጅሬተር ዛት ኮንቴንስ ኤክስፐሪመንት ኬሚካልስ ኦር ካልቸርስ እና ላብራቶሪስ መጠጣትም ሆነ መመገብ አይቻልም። እንደገና ደግሞ ኬሚካሎችን ስቶር ያደረግንበት ፍሪጅ ውስጥ ሪፍሪጅሬተር ውስጥ መጠጥና ምግብ ማስቀመጥ አይቻልም። ምክንያቱም ከኬሚካሎቹ ጋር ኮንታክት ካላቸው ምግባችንን ሊበክሉት ይችላሉ ማለት ነው። ኔቨር ቴስት ኦር ስኒፍ ኬሚካልስ አቮይድ ቴስቲንግ ኦር ስሜሊንግ ኬሚካልስ ኦር ባዮሎጂካል ካልቸርስ ኬሚካል ሰብስታንሶችን ወይም ደግሞ ባዮሎጂካል ካልቸርስ ማይክሮብስ ያሉባቸውን ነገሮች መቅመስም ሆነ ማሽተት የተከለከለ ነው። ቴስቲንግ ኦር ስሜሊንግ ሳም ኬሚካልስ ካን ቢ ዳንጀረስ ኦር ኢቨን ዴድሊ ቴስቲንግ እና ስሜሊንግ መቅመስ እንደገናም ደግሞ ማሽተት አንዳንድ ኬሚካሎችን እጅግ በጣም አደገኛ ሊሆን ይችላል። the best way to know what's in the container is to label it and read before use እና ይህንን ለመከላከል ደግሞ አብዛኛውን ጊዜ ስቶር ያደረግናቸውን ኬሚካሎች ሌብል ብናደርጋቸው ከጀርባ በማርከር ሊሆን ይችላል ወረቀት ለጥፈንም ይሁን ሌብል ካደረግናቸው ለአጠቃቀንም ያመቸናል ማለት ነው። so get in the habit of making a label for glassware before adding the chemical ስለዚህ ኬሚካሎችን ከመቀላቀላችን በፊት ሌብል ካደረግናቸው የትኛው ውስጥ እንደሚገባ ማወቅ እንችላለን ማለት ነው። ስድስተኛ act responsibly in the laboratory never randomly mix chemicals to see what happens. it may result an explosion, fire or release of toxic chemicals እና በትክክል ነው አክት ማድረግ ያለብን። ለምሳሌ ዝም ብለን በዘፈቀደ አንድን ኬሚካል ከአንድ ኬሚካል የሚሆነው ያለው ብለን
ለማናቀው ነገር ዝም ብለን መቀላቀል የለብንም። ምክንያቱም ተቀላቅሎ መጥፎ ኢፌክት ሊሆን ይችላል። ለምሳሌ ፍንዳታ ሊያጋጥም ይችላል፣ እሳት ሊፈጥር ይችላል። እንደገና ደግሞ ወደ ኢንቫይሮንመንቱ የተለያዩ ቶክሲክ ጋዞችን ሊያወጣ ይችላል። ለምሳሌ እኮ አንዳንድ በሽታዎች ላብራቶሪ ውስጥ ኢንቨንት የሚሆኑ አሉ። ሳይታወቅ በሽታ ሊፈጠር ይችላል እናንተ ባደረጋችሁት ዝም ብላችሁ ቀላቅላችሁ ባደረጋችሁት ነገር። ስለዚህ you need to act responsibly in the laboratory። ሰባተኛ cleaning the experiment area in the laboratory and storing the waste properly. Every laboratory session should begin and end with your glassware, chemicals and laboratory equipment cleaned and stored properly። ስለዚህ ላብራቶሪን ተጠቅመን ከጨረስን በኋላ ማጽዳታችንንና ቆሻሻውን ደግሞ በትክክል ዲስፖዝ ማድረጋችንን ማረጋገጥ አለብን። ስምንተኛ handling chemicals properly. Wear a disposable respiratory mask when handling chemicals that are toxic. Never allow laboratory chemicals to contact your bare skin። እና ኬሚካሎችን ደግሞ በስርዓት ነው ሃንድል ማድረግ ያለብን፣ ቶክሲክ የሆኑትን መርዛማ የሆኑትን እና ቆዳችንን ባይነኩ ይመከራል። የተለያዩ ኬሚካሎች ስፕላሽድ ከሆኑ ቆዳችን ላይ የተለያዩ ኢፌክት መጥፎ ኢፌክት ስላላቸው ማለት ነው። ዘጠነኛ know what to do with laboratory accidents. If someone burn or if he exposed to chemical, immediately flood the burned area with cold tap water for several minutes to minimize the damage done by the burn። እና አንዳንዴ ላብራቶሪ አክሲደንቶች በሚፈጠሩበት ጊዜ ደግሞ እንዴት ሃንድል ማድረግ እንዳለባችሁ ማወቅ አለባችሁ። ለምሳሌ አንድ ሰው ላይ ኬሚካል ቢደፋበት ወይ ቢቃጠል ምን ማድረግ ይቻላል? የተቃጠለበትን ቦታ ለረጅም ሰዓት በውሃ ማጠብ ያስፈልጋል። ኢሜጁን ዳሜጁን ለመቀነስ ማለት ነው። ኦኬ። አስረኛ all laboratory personnel should place emphasis on safety and chemical hygiene at all times. Never leave containers of chemicals open. All containers must have appropriate labels and unlabeled chemicals should never be used። እና ኬሚካሎችን ከፍት መተው የለብንም። እንደገና ደግሞ ሁሉንም ኮንቴነር ሌብል ማድረግ አለብን። ቅድም እንዳወራ ነው ሌብል ያልተደረጉ ኬሚካሎች ደግሞ ሳይታወቁ መጠቀም የለብንም ማለት ነው። ኦኬ ተማሪዎች ዩኒት 1ን ጨርሰናል። በዚህ መንገድ ዩኒት ሰመሪውን እንድታነቡት አድቫይዝ አደርጋችኋለሁ። ኦኬ ተማሪዎች ይህንን ምዕራፍ ሪቪው ኩዌስችኖችን ሰርተን አብረን እንጨርሳለን። choose the correct answer for the following questions። አንደኛ ጥያቄ ምን ይላል? which of the following is not a property of life? ከሚከተሉት ውስጥ የህይወት ባህሪ ያልሆነ የትኛው ነው ይላል። a populations of organisms rarely change over time። የኦርጋኒዝሞች ቁጥር በጊዜ ሂደት በትንሹ ነው ቼንጅ የሚያደርገው ይላል። b living things exhibit complex but ordered organization። ህይወት ያላቸው ነገሮች ውስብስብ ናቸው ነገር ግን ኦርጋናይዝድ ናቸው ኦርደርድ ናቸው ይላል። organisms take in energy and use it to perform all life's activities። ህይወት ያላቸው ነገሮች ኢነርጂ ይጠቀማሉ ምን ለማድረግ የተለያዩ ተግባራትን ለማድረግ። ዲ organisms reproduce their own kind። ህይወት ያላቸው ነገሮች ራሳቸውን ዘራቸውን ይተካሉ እነሱን የሚመስል ኦርጋኒዝም በመራባት ይፈጥራሉ ይለናል። ስለዚህ መልሱ ምንድነው የሚሆነው? ኤ ነው። ምክንያቱም የኦርጋኒዝሞች ፖፑሌሽን በአሁኑ ጊዜ ቀን በቀን ነው በደንብ እየጨመረ ያለው። ሬርሊ ነው የሚለው ሬርሊ ስለማይሆን ማለት ነው። ኦኬ ሁለተኛ ጥያቄ which of the following is the correct procedure of scientific method? ስለ ሳይንቲፊክ ሜተድ ተመራናል። አሁን ኮሬክት ኦር ትክክለኛውን ኦርደር እንመርጣለን። ሳይንቲፊክ ሜተድ ኤክስፐሪመንት ብሎ ይጀምራል አይጀምርም። ስለዚህ ኤልን እናጠፋዋለን። ቢ ኩዌስችን ብሎ ይጀምራል ይሄም አይሆንም። እዚህ ጋር ኦብዘርቬሽን ትክክል። ከዛ ካየነው ነገር ጥያቄ እንጠይቃለን። ኩዌስችን ትክክል። ከዛ ሃይፖቴሲስ ይላል ኦፒኒየን ይላል። ኦፒኒየን ሲጀመር ሳይንቲፊክ ሜተድ ውስጥ አይካተትም። ኦብዘርቭ አደረግን ከዛ ጥያቄ ጠየቅን። ሃይፖቴሲስ ስላየነው ነገር ስለጠየቅነው ጥያቄ መላምት አስቀመጥን ፕሬዲክሽን። ከዛ ኤክስፐሪመንት አድርገን ማጠቃላይ ላይ ስለምንደርስ መልሱ ምን ይሆናል? ሲ ይሆናል ማለት ነው። ኦኬ ሶስተኛ ሃይፖቴሲስ ኢን ባዮሎጂ ኢዝ ቤስት ዲስክራይብድ አስ። መላምት ምንድነው ይላል። ኤ ፖሲብል ኤክስፕላኔሽን ኦፍ አን ኦብዘርቬሽን ላየነው ነገር ትክክል የሆነ ዲፋይን የምናደርግበት ኤክስፕሌን የምናደርግበት አንድ መላምት። ቢ አን ኦብዘርቬሽን ዛት ሰፖርትስ ኤ ቲዮሪ ቲዮሪን
የሚደግፍ ኦብዘርቬሽን እይታ። ሲ a general principle that explains some aspect of life ህይወትን ዲፋይን የሚያደርግ አንድ አጠቃላይ የሆነ ፕሪንሲፕል ነው ይላል። ዲ unchanging statement የማይቀየር እንደገና that correctly predict some aspect of life የህይወትን አንድ ነገር ዲፋይን የሚያደርግ የማይቀየር ስቴትመንት ይላል። ከዚህ ሁሉ ቤስት ኦፕሽን ማን ነው? ኤ ነው። ይሄ ማይሆንበት ምክንያት ቢ ማይሆንበት ምክንያት ኢትስ ኖት አን ኦብዘርቬሽን ማለት ቲዮሪ ኦብዘርቬሽን ነው ግን ቲዮሪን አይደለም ሰፖርት የሚያደርገው። እንደገና ስለ ላይፍ ህግ የሚያብራራ ነገር አይደለም። አንቼንጂንግ ስቴትመንት አይደለም። ሃይፖቴሲስ ኢዝ ቴንታቲቭ። ቴንታቲቭ ማለት ቼንጀብል ሊቀየር የሚችል ማለት ነው። ኤክስፐሪመንት አድርገን ሃይፖቴሲሳችን ካልተሳካ እንቀይረዋለን። ስለዚህ ቴንታቲቭ ነው ማለት ነው። ስለዚህ መልሱ ኤ ነው። ፖሲብል ኤክስፕላኔሽን ትክክል ሊሆን የሚችል ላይሆንም የሚችል ኤክስፕላኔሽን ስለ አንድ ኦብዘርቬሽን ማለት ነው። አራተኛ which of the following is not the correct method of handling chemicals ኬሚካሎችን ሃንድል የማናደርግበት የትኛው ነው ይላል። wearing a disposable respirator mask when handling chemicals that are toxic መርዛማ የሆኑ ኬሚካሎችን ሃንድል በምናደርግበት ጊዜ ማስክ ማድረግ። ቢ never allow laboratory chemicals to contact your bare skin ስኪናችንን ቆዳችንን እንዲነካ ኬሚካሎችን አለመፍቀድ። ሲ never put chemicals open ኬሚካሎችን ክፍት አለመተው። ዲ return and pour the unused leftover chemicals to its original container ምን ይላል? ሪተርን መልሱት እንደገና ደግሞ ቅዱት ይላል። the unused chemicals የቀሩትን ያልተጠቀምናቸውን ኬሚካሎች አንድ ላይ ወስደን ወደ ኦሪጂናል ኮንቴነር አንከትም። ይህ ትክክለኛ የሆነ ፕሮሲጀር አይደለም እስካሁን ካየነው ማለት ነው። ስለዚህ መልሱ ምን ይሆናል? ዲ ይሆናል ማለት ነው። ኦኬ አምስተኛ አሁን ሾርት አንሰር ነው። እኔ ባጭሩ ነግራችኋለሁ። እናንተ ማስታወሻችሁ ላይ ጽፋችሁ በደንብ ኢላቦሬት አድርጋችሁ ሰፋ አድርጋችሁ ትጽፉታላችሁ ማለት ነው። የመጀመሪያው write the main difference between light and electron microscope ዲፍረንሳቸው ምንድነው? ላይት ማይክሮስኮፕ use beam of light but electron microscope use beam of electrons. light microscope uses lenses glass lenses but the electron microscope use electromagnets ማለት ነው። ስድስተኛ write the function of the following common laboratory tools ይሄን ከላይ በተማርነው መሰረት መንተን ማለት ትችላላችሁ። ለምሳሌ ቴስት ቲዩብ ለምንድን ነው የምንጠቀመው? ማይክሮ ኦርጋኒዝሞችን ካልቸር ለማድረግ የምንጠቀመው። ፍላስክ ላዩ ኔክ የሚመስል ከታች ደግሞ ሰፋ ያለ ኦብጀክት የተለያዩ እንትኖችን ሊኩዊዶችን ሚክስ ለማድረግ ያገለግለናል ማለት ነው። እንደገና ወሽ ቦትል አለ ለማጠብ የሚያገለግለን የላብራቶሪ መሳሪያ ነው። ድሮፐር ከአንድ ቢከር ወይም ከአንድ ኮንቴነር ወደ አንድ ኮንቴነር ሊኩዊድ ለማስተላለፍ እና ቮሊዩሙን አጀስት ለማድረግ ያገለግለናል። እንደገና ደግሞ ቴስት ቲዩብ ራክ ምንለው ደግሞ ምንድነው? ቴስት ቲዩብን ሆልድ ለማድረግ ለመያዝ እንደገና ደግሞ ለማስቀመጥ ያገለግላል። ስፓቱላ ላብራቶሪ ኢኩዊፕመንቶችን ፒክ አድርገን ኮንቴነር ውስጥ ለመጨመር እንደሚያገለግል እንደ ማንኪያ ያለ አፓራተስ ነው። ዳይሴክቲንግ ፓን ደግሞ ስፔስመኖችን ዳይሴክትድ የሚሆኑ ስፔስመኖችን ሆልድ ለማድረግ የሚያርፉበት ቦታ ነው ዳይሴክቲንግ ፓን የሚባለው። ዎሽ ቦትል ሁለቴ ነው የተገለጸው። ሞርታልን ፕስትል የምንለው ደግሞ ምንድነው? ከላይ አልተማርነውም ነገር ግን ልክ እንደ ሙቀጫና እንደ ዘነዘና ያለ አፓራተስ ነውና ጥቅሙ ምንድነው? የተለያዩ ሶሊድ ኦብጀክቶች ትልቅ ሳይዝ ያላቸውን ሶሉሽን ከመፍጠራችን በፊት ግራይንድ አድርገን አድቅቀን ወደ ፓውደር ፎርም ለመቀየር ይረዳናል። ሞርታልን ፕስትል የምንለው ማለት ነው። ኦኬ ሰባተኛ ጥያቄ ምን ይላል? look at the following laboratory safety signs and write their meaning አሁን ሲምቦሎች ተሰጥተውናል፣ ሳይኖች ተሰጥተውናል እና ሚኒንጋቸውን መጻፍ ያለብን። እዚህ ጋር እንደምትመለከቱት አይጥ አለ፣ ከዛ የሰው ልጅ አለ፣ ኤክስ ይላል። ስለዚህ ምንድነው የሚለው? ላብራቶሪ ውስጥ ያሉ አኒማሎችን አትንኩ አይነት ነገር ነው። ዶንት ተች አኒማልስ which are in the laboratory ማለት ነው። ይሄኛው ደግሞ ይሄ በጣም ቀላል ነው። አይ ግላስ ማድረግ እንዳለብን ጉግል ዊር አድርጉ ነው። ይሄኛው ደግሞ ላብራቶሪ ኮት ማድረግ እንዳለብን፣ ይሄ ደግሞ ግላቭ ማድረግ እንዳለብን ነው የሚነግረን። እዚህ ጋር ያለው ደግሞ ምንድነው? እዚህ ጋር እንደምታዩት ጁስ አለ መጠጥ፣ እዚህ ጋር ደግሞ ምግብ አለ። ስለዚህ don't eat and drink in the laboratory ማለት ነው። እዚህ ጋር ደግሞ ምንድነው የሚለው? clean your workspace ያጸዳነውን እየተጠቀምነውን ቦታ ማጽዳት እንዳለብን የሚናገር የላብራቶሪ ሴፍቲ ሳይን ነው ማለት ነው። ኦኬ ስምንተኛ ጥያቄ
why does a microscope have several objective lenses? አሁን ማይክሮስኮፕ ብዙ ሌንሶች አሉት። ኦኩላር ሌንስ ወይም ደግሞ አይፒስ አለ፣ ኦብጀክቲቭ ሌንሶችም አሉት። እና እነዚህ ኦብጀክቲቭ ሌንሶች ጥቅም ምንድነው? አንደኛ ኦኩላር ሌንሱን ያግዙታል። ምን በማድረግ they help the ocular lens to magnify the object being viewed. additionally ደግሞ እነዚህ ኦብጀክቲቭ ሌንሶች የዲግሪ ኦፍ ማግኒፊኬሽናቸው የተለያየ ነው። ስለዚህ አንድ ሰው አንድ አጥኚ እንደፈለገበት መጠን ሙቭ እያደረገ 4 እጥፍ ሊሆን ይችላል፣ 10 እጥፍ፣ 40 እጥፍ፣ 100 እጥፍ እያደረገ ሙቭ እንዲያደርግ በተለያየ ማግኒፊኬሽን ፓወር ነገሮችን እንዲመለከት ያደርገዋል ማለት ነው። ዘጠነኛ ደግሞ ምንድነው? what will happen to the field of view in a microscope as you close the diaphragm, explain your answer ይላል። እና ማይክሮስኮፕ ላይ ያለው ዲያፍራም የሚባለው ፓርት ጥቅሙን አይተን ነበር። it is used to adjust the light that's passing through the stage አይደል? ስለዚህ ዲያፍራሙን ክሎዝ በምናደርግበት ጊዜ ምን ያደርጋል? it will decrease the amount of illumination of the specimen but it increase the amount of contrast. ኢሉሚኔሽኑን ምን ያደርጋል? ይቀንሰዋል። ነገር ግን የኮንትራስቱን አማውንት ደግሞ ምን ያደርገዋል ማለት ነው? ይጨምረዋል ማለት ነው። ኦኬ 10ኛ ጥያቄ why should you always focus a microscope by moving the objective lens away from the specimen? እና ምንድነው የሚለው ስፔስመኑን በትክክል ለመመልከት ለምንድነው ከኦብጀክቲቭ ሌንሶቹ የምናርቀው ማለት ነው? አይ በጣም ቀላል ነው፣ ባለፈው አስረድቻችሁ ነበር። እና አንድ ነገር ወደ አይናችን በቀረበ ቁጥር በደንብ መመልከት አንችልም። ነገር ግን ከአይናችን በራቀ ቁጥር ነው የምንመለከተው። ስለዚህ ወደ ኦብጀክቲቭ ሌንሶቹ ስፔሲመኑ የሚመጣ ከሆነ ክሊርሊ ስለማይታየን ነው የምናርቀው ማለት ነው። 11ኛ explain the importance of adding oil immersion when using a high power of objective. how እና ኦይል ኢመርሽን የምንጠቀመው አብዛኛውን ጊዜ 100 እጥፍ የሚያጎላልን ኦብጀክቲቭ ሌንስ ሲሆን ጥቅሙ it increase the resolving power of a microscope and it improve the image quality. የምንመለከተውን ስፔሲመን በደንብ እንድናየው ያደርገናል፣ ዲቴል የሆነውን ፓርት። እንደገና ደግሞ የኢሜጅን ኳሊቲ ስለሚጨምርልን ነው ኦይል ኢመርሽን ሌንስ የምንጠቀመው ማለት ነው። ኦኬ ተማሪዎች ዩኒት 1ን እንግዲህ ጨርሰናል። የትኛውም ጥያቄ ካላችሁ ድጋሚ እንድናየው የምትፈልጉም ሌሰን ካለ ከታች ኮሜንት ላይ አስቀምጡልኝ። ዩኒት 2 ላይ እንገናኛለን። እስከዛው ባይ